አሻ መሻ በፈሩ በቦይ ነው የዘራነው አዘራሩ ያው በጋራ ነው የዘራነው ስልጣናም ወስዳቸዋል እንግዲህ ቀጣ ያለው ነገር የውሃ ማጠጣት ስራ ነው ውሃ እንዴት ነው እየጠጣ ነው ዘወትር እየጠጣ ነው ውሃ ያው መቼም የሚጠጣው ዘወትር ነው የሚጠጣው የተዘራው ከተዘራ በኋላ በተከታታይ ውሃ ማግኘት ስላለበት እስከሚበቅል ድረስ ውሃ እየጠጣ ነው ወይ ይሄው የዘራነው ቦታ ውሃ ፍሰን ውሃ ይሄው ያፍሰን እየለማን ነው ዛሬ ግን ተጨማሪ የማሳ ዝግጅት አዘጋጅተን ሌላ ቀጥለን ለመዝራት ይሄው ማሳ አዘጋጅተን በዝግጅት ላይ አለ። ይሄን ለምሳሌ ገመድ መደብ ወጥሬ መደብ መስራበት ገመድ ነው ይሄ ደግሞ ማለት ገመድ ስትወጥር መደቡ ቀጥ እንዲልና እንዲስተካከል ማለት እንዲስተካከል ማስተካከልበት ይሄው ገመድ ነው ይሄ ደግሞ ማለሰልስ ማሳ ማለሰልስበት ዱማ ነው ያ አካፋይ ነው ያው ቦይ ማስተካከልበት ይሄ ደግሞ ቺካሎች ናቸው 6 እንጨቶች ናቸው ያው ቸክዬ ገመድ ወጥሬ የምሰራባቸው እንጨቶች ናቸው ይሄ ደግሞ ሜትር ነው ሜትሩ ያው ለክቼ ማስተካከልበት ይሄ ደግሞ በጨሻ ላይ ጠርጌ ቆሻሻውና ኮረቱን ማበጥርበት እነዚህ ደግሞ አንዱ 30 ሳንቲም ነው 30 ሳንቲም መደም ይለካበት ነው 30 ሳንቲም ሜትሩ ከተለካ በኋላ 40 ሳንቲም ደግሞ ቦይ የሚለካበት ነው 30 ሳንቲሙ መደብ ካሮት መዝሪያ መደብ አዎ መደቧ 30 ሳንቲም ነች ለምን በእንጨት እንደዚህ ያዘጋጀው ያው ቦታው እንዳይስተኝ በትክክል እንዲመጣልኝ ለክቼ ነው ማሰራብ መጀመሪያ 30 ሳንቲም መሆኑ ለክተዋል ለክቼዋል እሺ አንደኛው ቀጣ ያለው ምንድነው ይሄ ደግሞ ቦይ የቦይ ነው የቦይ ስፋት በዚህ ነው የሚለካው እና ቦይ መሰራበት ነው አቶ ማናንጄ ያው የምሰራባቸው የምትገለገልባቸው ዕቃዎች በሙሉ አሳይተናል አሁን የቦዩ ስፋት እና ርቀት የመደቡ ስፋትና ርቀት ስንት ነው? የቦዩ ርቀቱ ቁመቱ 10 ነው 10 ሜትር ነው ጎኑ 30 ነው የቦዩ ደግሞ የምኑ ጎን ነው 30 ያልከኝ? የመደቡ አሮት መዝሪያ መደቡ ማለት አዎ 30 ነው ያኛው ደግሞ 40 ነው 40 ያው ቦይ ያለው ውሃ የሚገባበት 40 ነው እሱ አሁን ለክቼ ማሳየት ይችላል ውሃ ምን ለቀበት ማለት ነው እንዲጠጣ ጥሩ አሁን ወደ መደብ አሰራሩ ዝግጅት አሰራሩ መግባት እንችላለን አዎ አሁን አሳያለሁ ይሄው የመደቡ ዝግጅት ቃ ያለ አሁን ለክቼ አሁን አሳያለሁ ችግር ጥሩ ያው እንግዲህ ይሄ መለካይ ነው 40 ይሁን በዚህ ጋር እንዲለከን እዚ ይሄንን ይሁን የቦዩ ነው ይሄ 40 መለካበት ለምንድነው ያኛው የለካው? እሷን 40 የለካው ለምን? ለየተኛው ውሃ? ለየተኛው መደብ? ለዚህ መደብ ውሃ ቀጣይ ውሃ ሲሄድ ለዛኛው መደብና ለዚህኛው መደብ ማጠጫ ማለት ጥሩ እሺ አለ ይሄን መደብ አሁን 40 ይሁን 70 ለካለው ለምንድነው 70 የምትለካው? 70 ምለካው ይሁን 70 ለካለው 70 ለክቼ ማለት ነው እስኪ ቺካል ስጠይ ዘጋ አረኩበት ምክንያት ለምሳሌ ከዚህ ወዲህ ያለው መደብ ነው ከ30ው መደብ ነው 40ው በዛ በኩል እንደገና ውሃ ማጠጫ ቦይ ነው ቦይ ሆነ 30ው የምን መደብ ነው የካሮት ያው መዝሪያ ቦታ ማለት አዎ ይሁን 30 ላይ እቸክላል የካሮትና የቦይ ማውጫ በዚህ በኩል ይሄንን ያው ይሄን 30 ካሮት የሚዘራበት ነው እስከ ታች ድረስ ይሄንን ደግሞ ቦይ ተሰርቶ ያው ውሃ የሚፈስበት ነው ይሄ ያው ካሮት መደብ ተሰርቶ
ያው ካሮት እንዘራበታል። እሺ ጥሩ። አሁን እዚህ ጋር 70 ሳንቲም ለክተሃል፣ 30 የካሮት መዝሪያ ቦታ ነው ብለኸኛል፣ 40 የውሃ መሄጃ ቦይ ነው ብለኸኛል። ቀጣይ ምን እንሰራለን? ቀጣይ የምንሰራው ስራ ምንድነው? ቀጣይ ምንሰራው የት እንሰራለን? ወዳ ሄደን እንሰራለን። ገና እነዚህ ችካሎች በዚህ ፎርም ለክተን ከዛ በኋላ ገመድ ወጥረን ያው ቦያችንን ሌላ እዛ ጋር የሚቀረን ነገር አለ ማለት ነው። አዎ፣ ወዳ ሄደን እንሰራለን። አሁን ይሄው ለሜትሩ ይዤ ለምሳሌ ወደዛ እኔ ልለካ ነው። አንተ በዚህ ጋር ሜትሩ ሊያዝልኝ። እሺ፣ 10 ሜትሩን ታሳየኛለህ ማለት ነው? አዎ። እሺ፣ ያዝልኝ። እሺ። ይሄንን የውሃ መሄጃ ቦይ ነው። ያው እዚህ ጋር ችካል ቸክላለሁ። ችካል ይሄው ቸክያለሁ። እዚህ ጋር 10 ሜትር እሺ። እዚህ ጋር አሁን 40 ለክተ ችካል እዚህ ጋር በ10 ሜትር ለክተሃል። ቀጣይ የምንሰራው ስራ ምንድነው? አሁን 70 ለካለን። መጀመሪያ 70 ለካለን። 70 ለክተን ጥሩ 70 ሳንቲም ለክተሃል። ቀጣይ የሚቀረን ምንድነው? ቀጣይ የሚቀረን የቦይና የውሃ መሄጃና ቦይ እንሰራን። ትችካልን ተቸክላለን። ለዚህ አሁን ይኸውል 30ው ላይ ሌላ ችካል እቸክላለሁ። 30ው የምንድን ነበረ ያልከኝ? 30ው የመደብ መስሪያ ነው። ይሄን ደግሞ የውሃ መስሪያ 40 ውሃ መሄጃ ቦይ ነው ማለት ነው። 40 መሄጃ ቦይ። ጥሩ። እሺ ጥሩ። አቶ ማና እንጂ አሁን እንትኖች ሜትር 70 ለክተናል፣ 30 ለመደብ፣ 40 ለቦይ ለክተናል በሁለቱም አቅጣጫ። አሁን ቀጣይ የሚቀረን ምንድን ነው? አሁን የሜትር ስራችን ወጥረን ጨርሰናል። አሁን ገመድ ወጥረን መደብ እንሰራለን። የመደብ የማውጣት ስራ እንሰራለን ማለት ነው። እንሰራለን ማለት ነው። ጥሩ። ገመድ እዚህ ያለ ያው ገመድን ወጥረን ይሄው አሁን ገመዴን ወጥራለሁ። ገመዴን ወጥሬ ያው ከታች እጠልፋለሁ። ላይ ይወጠራል። አሁን ይኸውልህ ሶስተኛው የቦዩ ገመድ እንወጥራለን። አሁን የወጠርካት ገመድ እቺ ቦይ ስፋት ምንድናት? እቺ ያው የቦይ ውሃ የሚገባበት ቦይ ነው የሚሰራበት። ያው አሁን መደብ መስራት እንጀምራለን። ያው አካፋ ላይ አለ፣ አካፋ አመጣለሁ። እቺ ቦይ ናት ማለት ነው። ቀጣይ ምንድን ነው የምንሰራው? ቀጣይ ደግሞ መደብ ነው የምንሰራው። እዚህ በሰላሳው ያው በዚህ በዛኝም መደብ እንሰራለን። ይሄ ቦይ ነው፣ መደብ እናወጣለን ማለት ነው። አሁን አካፋ ያመጣል። እሺ አፈሩን የነካካው ለምንድን ነው? እዚህ ጋር አፈሩ አሁን መጀመሪያ እንትን ብሎ በኃይል እንትን ብሎ ነበር፣ ሰው ስለተረጋገጠበት። አዎ። ስለዚህ አሁን ልክ አይመጣልንም ነበር። አሁን ልክ ይመጣል። በአካፋ መልሼ በቃ መደብ ዝግጅቱን አደርጋለሁ። ጥሩ ጥሩ።
አፈሩ ስለሚበዛ ወደዚህ ማመጣለሁ። እሺ አቶ ማና እንጂ አቤት። ጥልቀት በደንብ እየገባ ባህር ለማሁን እዚህ ጋር ስትሰራ አፈሩ ስታነሳ ጥልቀት እንዴት ነው እየገባ አለ? ለአፈር በጥባ እንዴት ነው ባህር ስታነሳ? አሁን ጥልቀቱን አይገባም። ወደዚህ ምቀንሰው ጥልቀት እንዳይገባ ጥልቀት እንዳይኖር ነው። ጥልቀት ከገባ ለምሳሌ እዚህ ጋር መደብ ትልቅ ጥልቀት ውስጥ ከገባ ውሃ አይደርሰውም፣ ለመደቡ ውሃ አይደርሰውም። ጥሩ ዝቅ ማለት ነው ያለበት። አፈሩ ወደዚህ ምቀንሰው ለዛ ነው። በጣም ጥሩ። እሺ እሺ አቶ ማናንጂ። አቤት። አሁን ይሄኛው መደብ ያውጥተ ጨርሰ ያስተካከልክ ነው? አዎ። እሺ የዚህ የመደቡ ከፍታ ምን ያህል ነው? መደቡ ከፍታ ከ10 እስከ 15 ሳንቲሜትር ነው። እሺ ከ10 እስከ 15 ሳንቲሜትር ነው ብለኸኛል የመደቡ ከፍታ። ከዛ በላይ ከፍ ቢልና እስከ 30 ሳንቲም ከፍ ቢል የሚያመጣብን ችግር አለ? አዎ፣ ችግር የሚያመጣው ውሃ አይደርሰውም። ከፍታ ካለው ውሃ አይደርሰውም እና ያው በጋ ስለሆነ ውሃ አይደርሰው ማለት በዚህ በቦዩ የሚሄደው ውሃ አይደርሰው። ሲጠጣ ከፍ ካለ ወደ ጎን አይሄድም ለማለት ነው። አይሄድም። አዎ። ጥሩ። እና ስለዚህ ነው ዝቅ ያለው በዛ መሰረት ነው። በጣም ጥሩ። እሺ አቶ ማናንጂ። አቤት። አሁን መደብ ዝግጅቱ እየሰራህ ነው። ማሳ ዝግጅቱ በመጀመሪያ ምን ያህል ጊዜ ታርሶ ለስልሷል ማሳው? ማሳው አሁን ይሄን የጀመርኩት ማሳ 4 ጊዜ ነው በበሬ አረስኩት። 4 ጊዜ አርሼው ከዛ በኋላ በዶማ ከሰከስኩት። ከዛ በኋላ አለሽልሼ ወደ ማሳ ዝግጅት ይኸው ገብቼ ያው መደብ እየሰራሁ ነው። በጣም ጥሩ። ማሳ መለስለሱ ጥሩ ነው። ጥቅም ምን ጥቅም ይሰጣል? አሁን 4 ጊዜ ማሳ ያለሰለሱበት ምክንያት ምንድን ነው? ለምን ይጠቅማል ማሳ በደንብ መለስለሱ? ማሳ መለስለሱ ትልቅ ውጤታማ ያደርጋል። ለምሳሌ ማሳን ካለሰለሰ ምንም ውጤት ለምሳሌ የሰራው ነገር ምንም ለውጥ የሚያመጣ ነገር የለም። ማሳው ከለሰለሰ ውጤት ያመጣል። መሬቱ በደንብ ከደቀቀ የተሻለ ነገር የተሻለ ለምሳሌ አሁን እንዴት ያለ ካሮት ይበቅላል መሰለ አዋራ ይሆንለታል። በጣም ምርታማነቱ እየጨመረ ይሄዳል። ሌላ ጥቅም የለውም? ሌላ ጥቅም አለው እንጂ የማሳ አረም ለምሳሌ ያለ አረም እንዳይበቅል ያደርጋል። አረም አይበቅልም። አረም አያስቸግርህም። አዎ፣ አረም በደንብ ይቃጠላል። እና ማሳ መለስለሱ ለዛ ይጠቅማል። በቃ ሁሉም ነገር ለአንተም ለስራ ክብደት የሚያሳይህ ነገር የለም። ለሱም በጋ ነው የሚሻማው ነገር የለም። በጣም ትልቅ ውጤታማ ያደርጋል። አሁን ያስኩትን ቦይ ጨርሳለሁ። ያስኩትን ቦይ ጨርሼ አሁን የመደብ ዝግጅቱ ልጨርስ ነው። አቶ ማናንጂ አሁን መደብ 10 ሜትር መደብ አዘጋጅተሃል። አሁን ቀጣይ የቀረን ምን የሚቀረን ነገር ምን አለ? አሁን የሚቀረን ነገር አሁን ያለው ውስጣዊ ኮረትም አለው እዚህ ጋር ኮረትም አለ። ቆሻሻ ሊኖረው ይችላል። ሬክ አለ። በሬክ እናስተካክለው። ውስጡ ያለውን ነገር አረምም ሊኖር ይችላል። እሱ ለማስተካከል ስራ እንሰራለን። አዎ፣ ያለው የውስጡ ቆሻሻ ይችላል። አሳያቸዋለሁ።
አቶ ማናጀር አቤት አሁን ይሄኛው በሬክ ያስተካከልከ ነው አዎ ጠቅሙ ምንድነው አሁን ይሄ ሬክ ያስተካከልከው በዚህ በሬክ የምታስተካክለው አገልግሎቱ ለምንድነው አንደኛው ኮረቱ በደንብ ይውል ኮረቱ እየወጣ ነው ሁለተኛ ያለውን ቆሻሻ በሙሉ እየወጣ ነው መደቡ ይስተካከላል በቃ አሁን ከመጀመሪያው ካሁኑ እስኪ ይየው መደቡ ደስ አይልም በቃ ይሄ ቆሻሻ ምንም በጣም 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 ጥሩ ነገር ነው ያለው ይሄው ቆሻሻ የሚነገር አይኖረውም መደቡ እንዲስተካከል በጣም ቀጣይ ምንም ያደርጉት ነገር አለ የሚቀረን ነገር ምንድነው የሚቀረን ነገር ምን አለ አሁን የመደብ ዝግጅቱ አድርገናል አሁን ለምሳሌ ቁመት ሜትር ጎኑ አሁን ለክተን በሜትር ለምሳሌ ቁመና 1 ሴንቲም ስንት እንደሆነ ጎኑ ስንት እንደሆነ አሁን ለክቼ ያሳያል የመደቧ ስፋትና የቦይዋን ስፋት ለክተው ያሳዩኛል ማለት ነው ቀጣይ የሚቀረው ነገር ይሄ ነው ይሄ ነው ሌላ የሚቀር ነገር የለም ሌላ የሚቀር ነገር አው ቦዮቹ ያው በግራና በቀኝ ያው ለክቼ ነው ማስተካከል ውሃ መሄጃ ቦዮቹ ውሃ መሄጃ ቦዮቹን የማስተካከል ስራ ይሰራል ማለት ይሰራል ከለካው በኋላ ነው በጣም ለምሳሌ ይሄን ቦዩ ነው ይሄ ይሄን ቦዩ ያውል የቦዩ ይሁንና ቦዩ ይሁንና ልክ ነው ማለት ነው ቦዩ የቦዩ ስፋት ስንት ነበር 40 40 ሴንቲ አዎ ይሁን 30 ደግሞ መደቡ ይሁንና የመደቡ ስፋት ይሄ 30 ነው ማለት ነው 30 እቺ 30 ነች ትክክል ናት ትክክል ነች እሺ ትክክል ነች ቀጣይስ ቀጣይ ደግሞ ይሄ ደግሞ የቦይ ነው 40 ማለት ነው ይኸውላ 40ው የቦይ ነው ያው አሁን ይኸውል ቁመቱ 15 ሴንቲሜትር ነው የመደቡ ከፍታ ማለት ነው አዎ አዎ ከ10 እስከ 15 ሴንቲሜትር ነው ይኸው የዚህ የጎን ሜትር የቁመት ሜትሩ ይኸውላ 15 ሴንቲሜትር የመደቡ ከፍታ ማለት ነው አዎ የመደቡ ከፍታ 15 ሴንቲሜትር ይሄ 30 ለክተዋል ለክቻው ይሄ 40 ነው ለክተዋል ትንሽ ይወሩ ሌላ የሚቀረ ነገር አለ? አዎ ትንሽ በዚህ በኩል ማስተካክለው ነገር ትንሽ አለ። እሺ ያለ ያሳዩን ይችላሉ? አዎ ጠርቂ ያስተካክለዋል። እሺ አሳዩን። እሺ ያው አካፋይ ያመጣለሁ። ለምንድን ነው ይሄንን አፈሩን እየጠረከው ወደዚህ የምታወጣው? ውሃ አይቸግረውም ውሃ ሲሄድ እኩል ይመጣል ለውሃ ለውሃ እንዳይሻማ አ ከዛ የሚመጣው ውሃ በደንብ ታሩ እንዲቀሳቀስ ማለት አ እንዲቀሳቀስ ለሁለቱም በኩል መደብ በደንብ ለምሳሌ አጠራቅሞ ለሁለቱም በግብ ይመግባቸው ለሁለቱም መደብ ያው ለአሁን መደቤ በደንብ ያው እየተሳመረ ይመጣል። እሺ አቶ ማናንጂ አቤት። ከዚህ በፊት እንደዚህ አይነት ስራ እንደዚህ አይነት መደብ እንደዚህ አይነት ቦይ 30 በ40 ይሰሩ ነበር ወይስ ምን አይነት መደብ ነበር እየተጠቀሙ የነበረው? ከዚህ በፊት 1 ሜትር ነበር። 1 ሜትር ከዚህ በፊት 1 ሜትር ይቆፈርና ውሃ ይደርሰው ውሃ ይደርሰውም የዘራነው ነገር ይባክን ነበር። ውሃ እንዴት ነው አይደርሰውም ስትል በምን መልኩ ነው ውሃ እንዴት አይደርስ? ስፋት ነበረዋ። ለምሳሌ 1 ሜትር አሁን ብትለካ ሁለቱ አንድ ይመጣል። ለምሳሌ በዛም በኩል ብታፈስ በዚህ በኩል ውሃ አይደርሰው። በሜትሩ ስፋት በ1 ሜትር ስፋት ዘር ይዘራል ውሃው በዚህ ጋር የሚለቀቀው ውሃ ለማሐከሉ ገብቶ አይደርሰው ለማለት አይደርሰውም ነበር። በጣም ጥሩ። አሁን ይሄ ለምሳሌ በአጭር ስለሆነ ውሃ ይደርሰዋል። በማፍሰሻው በጂኔተርን ከሆነ ለምሳሌ በጂኔተር አንድ ቀን ብታፈስለት ለሶስት ለአራት ቀን ይጠቅማል። ይሄ በጣም በቃ ምርታማነት ይሰጣል። ውሃ በደንብ ይደርሰዋል ለማለት ነው። አይደርሰውም። አዎ በጣም ጥሩ። ለዛ ነው እኛ ምን ሰራ። አሁን ወደ መደብ ዝግጅቱ እየጨረስን ነው ምን ሄደው። አሁን ዘር መቼ ይዘራሉ? ዘር ይሄው መደቡ አስተካክለናል። ለምሳሌ ማታ ዛሬ ማታ ውሃ እንትና ይፈስለታል ነገ ነው ምሰራ። ዛሬ ማታ ውሃ ዛሬ ይጠጣና ጧት ነገ ዘር ይዘራሉ ማለት ነው። አዎ ይሄን ሁሉም ያው እንደዛ ነው ይዘራሉ። ጥሩ። አዎ
ነው ውሃውን ያው በዚህ አሁን በዚህ ይገባና ይሄ ዋናው መስመር ነው አሁን ወደዛ ይመጣና ይሁን በዚህ መስመር እናገባዋለን ውሃ ይሁን ወደዚህ ይገባ ይሁን ወደዚህ መስመር ይገባ ያው በቦዩ ይገባል አሁን እዚህ ጋር ይውላ አስገብተ ነው ያ ወደ ታች ይወርዳል ዋ አቶ ማናንጂ አዲ ዋናው መስመር ይሄኛው ነው ብለው ዋናው መስመር ውሃው በዚህ በራሱ ብንለቀው የሚያመጣው ጉዳት አለ ጉዳት አለ አሁን ውሃው ወደዛ ከመወላ በኋላ ተመልሶ ወደዚሁ መምጣት አለበት ትክክል አሁን ጉዳት አለ ውሃው በራሱ ከረቀቀ ነው መደቡም ሊያበላሽብን ይችላል ማለት ያበላሽዋል ያዘራነው ነገር በሙሉ ይበላል በጣም ጥሩ አዎ ስለዚህ አሁን ከሞላ በኋላ ተመልሶ ሲመጣ ይሄን አስለቅተን በታችኛው እናዞረዋለን እንደገና ወደዚህ ይውል እየመጣ ነው ያ ወደዚህ ይመጣና አሁን ይመለሳሉ ውሃው ይውል በዚህ በኩል አሁን ደርሰዋል ሻቱ ማናንጂ አሁን እንደዛ ብለውኛል ምን ያረጉ ነው አሁን አሁን ውሃው ላይ ወደ ታች እንዳይወርድ ያው በከለለ ነው ቆሞ አሁን ላይ ይሄ ውሃ እየሞላ ነው በዚህ በኩል ደግሞ በታችኛው መስመር ታገባል ውሃው እዚህ ጋር ተመልሶ መጥቶ ቆሞ እንዲጠጣ ማለት ነው አሁን ይሄን መስመር ይውል ይበቃዋል ያው በዚሁ መስመር እየመጣ ነው አቶ ማናጂ አቤት እዛ ጋር አሁን ለምሳሌ ያኛው መደብ ማለት ነው በቂ ውሃ አላገኘ አላ ይጠጣል ይኸውልህ አሁን ወደዚህ አልመጣም አሁን ተራ ደግሞ ይሄ ሲበቃ በዛን ከፍትለታል ይሄኛው መደብ በቂ ውሃ ሳያገኝ ሲቀር ያኛው እንደገና ከፍተን እንዲጠጣ እናደርጋለን ማለት ነው አሁን ይኸውልህ ከፍቼዋለሁ አሁን መውረድ ይጀምራል ያው ገባለት ማለት ነው አሁን መጀመሪያ ይሄ ደውሃ ይውል እየጠጣው ማለት ነው ጊዜን መስዋዕት አድርገ የካሮት የመደብ አዘጋጃጀት ይሄን ያህል ጊዜን መስዋዕት አድርገ በማሳየት በጣም እናመሰግናለን እሺ እኔ መጣችሁ ስለያያችሁልኝ ለምሳሌ ጥሩ ሞራን ጥሩ ጎን ስለነገራችሁኝ ወደፊት ትልቅ ለምሳሌ ትልቅ አመርቼ እኔም በደንብ ሰርቼ ለመለወጥ ፈልጋለሁ እኔም አመሰግናለሁ እሺ በጣም እሺ እዚ በዛሬው ለት አቶ ማናንጄ ቢረዳ የካሮት የቦይ መደብ አዘጋጃጀት አሳይተውናል ማለትም የቦይ መደብ አዘጋጅ ስናዘጋጅ ያው እሳቸውም እንዳስረዱን ስፋቱ የመደቡ ስፋት 30 ሴንቲሜትር ነው የቦይ ስፋት ደግሞ 40 ሴንቲሜትር ነው የሚሆነው ማለት ነው ዘርም እንዘራው በሁለቱ አቅጣጫ ነው ምንዘራው ቦይ ይሄ ተመረጠበት ዋናው ምክንያት ውሃ በመናጠጣበት ሰዓት ውሃው በአግባቡ በሁለቱም አቅጣጫ ውሃ እንዲያገኝ ይረዳናል ማለት ነው ከዚህ ቀደም ያው በመደብ በአንድ ሜትር ስፋት ነበር የሚሰራው አሁን ግን እሱ ውሃ በአግባቡ እንዳያገኝም ውሃ በሁለቱ ሳይድ ሲጠጣ በአግባቡ አያገኝም ማለት ነው ግን የዚህ የመደብ አዘጋጃጀት ግን ውሃ በዚህ ምን ለቃለን በዚህ ምን ለቃለን በአግባቡ ውሃ በሁለቱም በኩል እንዲጠጣ ይረዳናል ማለት ነው ይሄ ካሮት የቦይ መደብ አዘጋጃጀት ጥቅሙ ይሄን ይመስላል